በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ገድለ ተክለ ሃይማኖት ዘሰሉስ። ማክሰኞ የሚጸለይ የሚደረስ የአባታችን የአቡነ ተክለ ሃይማኖት ገድል ነው። 19ኛ ምዕራፍ። 7 ዓመት ከሆኑ በኋላ ከአባቱ ዘንድ ዳዊት ተማረ። ሕጋቸውንም ከመጠበቅ ጋር ከቤተ ክርስቲያን የሚነበብ መጽሐፍትን ሁሉ ብሉይና ሐዲስ አጠና። ሲማርም ቀድሞ የተማረው ይመስላል። የነገሩትንም ፈጥኖ ያጠና ነበር በልቡም ክርስቶስ አድሮበታልና፣ ይኸውም ለሰው እውቀትን የሚገልጽ በምዕመናን አድሮ የሚኖር መንፈስ ቅዱስ ነው። ሕጉን በመጠበቅ የጸና እግዚአብሔርን በመፍራት በማምለክ የተጌጸ ሆነ። ነገሩን በሰማው መልኩንም ባየ ሁሉ ይወደድ ነበረ። የስራ ሁሉ መገኛ የምትሆን ጾምም መጾም ጀመረ። ጸሎትን አብዝቶ ከመጸለይ ጋር ከዳዊትም አጋንንትን ከሚዋጉት አጋንንት ጋሻ ትሆነው ዘንድ ትዕግስትንም አጽንቶ ያዘ። ከምድር ወደ ሰማይ ለመውጣት መርከብ መሰላል ሆነችውና ሆነዋለችና ከሁሉም ይልቅ አክብራዋለችና። 16 ዓመት በሆነው ጊዜ አባቱ ይዞ ወደ ጳጳሱ ወደ አባ ጌርሎስ ወሰደው። አባ ብንያም ሊቀ ጳጳስ ሆኖ ሳለ በአማራ አውራጃ ጳጳስ ገና መምጣቱ ነበርና ከዚያ ሳይደርሱ መልአኩ ቅዱስ ሚካኤል አባ ጌርሎስን በመንፈስ ቅዱስ ታየው፣ ተነጋገረው። ነገ ወደ አንተ መልኩ ያማረ ቀይ ሰው ይመጣል። እርቆ ልጅ እጅ ይነሳሃል። ለመንግሥተ ሰማያት የሚበቃ የተመረጠ ልጅ ይዞ በእግዚአብሔር ዘንድ እጅግ የከበረ ነው። ከራስ ጸጉሩ ለአንዲቱ ሰማይና ምድር ዋጋው አይሆንም። ስሙም በልበ ሥላሴ የተጻፈ ነው። እንደዚህ ያለ ልጅ አምጥቼልሃለሁ እና ፍጥነ ድቁና ሹመው አለው። በፍቅር ተቀብለ በፍቅር ሸኘው አለው። ይህን ከነገረው በኋላ ከእሱ ተሰወረ። አባ ጌርሎስም ይህን የመልአኩን ቃል ሰምቶ አደነቀ። ሌሊቱን ሁሉ የእግዚአብሔርን ስራ ሲያደንቅ አደረ። በነጋም ጊዜ መልአኩ የነገረው ነገር እውነት እንደሆነ ለማወቅ ወደ ደጅ ወጣ። ያን ጊዜ ጸጋ ዘአብ ደረሰ፣ ከሩቅ ሆኖ እጅ ነክሳ። አባ ጌርሎስም መልአኩ የነገረው ነገር እውነት እንደሆነ አውቆ ተመልሶ ከማዕረጉ ቦታ ተቀመጠ። ካህናቱም እንደ ልማዳቸው በግራ በቀኝ ቆሙ። ከእነሱ አንዱን ያን የቆመ ቀይ ሰው ጠርተ አምጣ አለው። ጸጋ ዘአብንም ጠርቶ አቀረበው። ከጳጳሱም ዘንድ በደረሰ ጊዜ እጅ ነሳ፣ በረከት ተቀበለ። በመንፈስ ቅዱስ የከበረ ደስ የሚያሰኝ ልጅ ወዴት አለ አለው። በመላእክትና በእግዚአብሔር ዘንድ ከኔ ይልቅ የከበረ ነው። እንደሱ ካሉ ምዕመናን ይልቅ የከበረ ነው። በእሱ ምክንያት ለነገስታት ጠላትን ድል ማድረግ ይሰጣል። ለካህናትም በልጅነት ማክበር ይሰጣል። ለመኳንንትም እውነተኛ ፍርድ፣ ለመሳፍንቱም የግርማ ኃይል፣ አብያተ ክርስቲያናትም መጠበቅ፣ ለሴቶችና ለወንዶች ምዕመናን የሃይማኖት ጽናት ይሰጣል። ጸጋ ዘአብም ከአባ ጌርሎስ ቃል ይህን በሰማ ጊዜ እያደነቀ ብዙ ሰዓት ቆሞ ቆየ። ጳጳሱ ምን የኔን ነገር ታደንቃለህ? ልጅ ከዚህ የለምን አለው። አባቴ አሁን አለ አለው። ጳጳሱም እንኪያ ሂድ፣ ፈጥነ አምጣው፣ እግዚአብሔር እንዳዘዘኝ አከብረው ዘንድ እኔ አጡ እሱን የማከብረው አይደለም፣ እሱ በተሰጠው ክብር ያከብረኛል እንጂ። አባ ጌርሎስም ይህን ባለ ጊዜ ጸጋ ዘአብ ልጁ ፍሥሐ ጽዮንን ከጳጳሱ ፊት አቀረበው። አባ ጌርሎስም ባየው ጊዜ ከማዕረግ ቦታ ፈጥኖ ተነስቶ አንገቱን አቅፎ ሳመው። ሕዝቡም ጳጳሱ ተነስቶ ሕፃኑን ሲስመው አይተው ደነገጡ። አባታችን አንተ ጳጳሱ ለዚህ ሕፃን እጅ መንሳት ምን አይተህ ነው አሉት። አባ ጌርሎስም ምን ያወቁትን እናንተ አላወቃችሁም አላቸው። ይህ ልጅ በኢየሱስ ክርስቶስ ዘንድ የከበረ ነው፣ በእናቱ በእመቤታችን በማርያም ዘንድ የተወደደ ነው። የሚሄደውም ብቻውን አይደለም፣ ሚካኤልም የእሳት ሰይፍ ይዞ ፊቱ አብሮት ይሄዳል እንጂ። እናንተ የአካሉን ትንሽነት ታያላችሁ፣ እኔ ግን የተሰጠውን ክብር ያለው። ይህን ካለ በኋላ ፍሥሐ ጽዮንን ይዞ ካጠገቡ አስቀመጠው፣ ከልብሱም አለበሰው። አባቱንም ስለ ልጁ ደግነት አክብሮ ተቀበለው። ከደህና ቦታ አሳድሮት ብሎ አዘዘ። ልጁን ግን ደስ ብሎት ከእሱ ጋር አሳደረው። በነጋው መልአኩ እንዳዘዘው ቅዳሴ ሰራ። ፍሥሐ ጽዮንም ከእሱ ጋር ይዞት ገብቶ ዲቁና ሾመው። አባ ጌርሎስም የቅዳሴውን ስርዓት ከጨረሰ በኋላ ወደ ቤቱ ሄደ። ፍሥሐ ጽዮንን ወደ እኔ አምጡት አለ። ከመጣም በኋላ ሌትም ቀንም ከእሱ ሳይለይ ሶስት ሱባኤ አሰነበተው። እጅግ ወደደው። ከዚህ በኋላ በፍጹም መንፈሳዊ ክብር አከበረው። ወደ አገሩም በፍቅር ሸኘው።
ከአማራ ሀገር ወደ ሀገራቸው በመመለስ ከአባቱ ጋር ሲሄድ ከአንዲት ሀገር ደረሱ። ጸጋ ዘአብ ልጁን እንዲህ አለው፣ ስለአንተና ስለ እኔ ብዙ አዝናለሁ። ስንቃችን አለቀ፣ ያለ ምግብ መንገድ መሄድ አይቻልምና አንተ ሕፃን ነህ፣ እኔ ሽማግሌ ነኝ። በጎዳና ብንወድቅ ማን ያነሳናል? የሀገሩ ሰዎች ክፉዎች ናቸውና እንግዳም አይቀበሉም። ስንኳን ምግብ ሊሰጡን ከቤት ስንኳን አያስገቡም። በግድ እንጂ ውድ በግድ እንጂ ወደው አያስገቡም። አባቴ ለምን ታዝናለህ? ፈጣሪያችን ከኛ ጋር ሳለ ጌታ በወንጌል የተናገረውን አልሰማህም? ምን ምን እንበላለን? ምን እንጠጣለን? ምን ልብሳለን ብላችሁ አታስቡ ያለውን ይህንስ ሁሉ ከሃይማኖት በአፋ ያሉ አሕዛብ ያደርጉታልና እናንተስ አስቀድማችሁ መንግሥተ ሰማያትን ልጅነት ብፈልጉ ይህ ሁሉ ደራጎት ነው ሆኖ ይጨምርላችኋል። የተመረጠ ልጁ ይህን ብሎ ሐዘኑን አስተው። አባቱም ልጄ ሺያ ዘመን ያኑር አለው። ስላንተ እንዲረዳኝ እግዚአብሔርን እለምነዋለሁ ስላንተ እንዲረዳኝ እግዚአብሔርን አምነዋለሁ። በዚህ ነገር ይህን በመሰለ ሁሉ በጎዳና ሲጫወቱ አሉ። በመሸ ጊዜ ፍስሐ ሲሆን አባቴ ወዴት እናድራለን አለው። ልጄ የዚህ ሀገር ሰዎች እንግዳ አይቀበሉም ከቤትም አያስገቡም አላልኩምን? ልጁም ምስኪና ከፊታችን ያሉትን ሰዎች እንፈትናቸው አለው። ልጄ በል እንሂድ አለው። ሄደውም ከቤታቸው በር ከተቀመጡ ሰዎች ዘንድ ደረሱ። ፍሳጽዮንን ቸር ዋላችሁ ቸር አደራችሁ ፍሳጽዮን ቸር ዋላችሁ ቸር አደራችሁ አላቸው። ደግ ሰው እንዳለ የፈጣሪያችን ፍቅር ይደርበት እንደሌለም ሰላምታ ወደ እኔ ይመለስ። ነገሩን በሰሙ ጊዜ ተቆጥቶ እናትህን ፍቅር ይስጣት ከእኛ ዘንድ ልታርር መጣህ አሉት። ከዚያ ከተቀመጡት አንዱ ተነስቶ ፍሳጽዮንን መታው። ፍሳጽዮንም ብዙ አለቀሰ። ይህን ሰው ለምን እንዴት አደርጋለህ? ሰላምታ ብሰጥ ግፍ ትሰጠኛለህን? እንደ መቀበል ትማታለህ አለው። የእግዚአብሔር ባለሟሉ ሚካኤል ይህ ሰው በእኔ ላይ ያደረገውን ግፍ ሁሉ አታይምን? የእግዚአብሔር ባለሟል አንተ የረዳትነትን ኃይል አሳየኝ። ክቡር የሆነ ፍሳጽዮን ይህን ሲናገር የመታው ሰው የአገሩ ሰው ሁሉ እያየ ወደ ሰማይ ወጥቶ ተዘቅዝቆ ተሰቀለ። ብዙ ይገረፋል፣ የሚገርፈው አይታይም። ድምፁ እንደ ጥልቅ ነፋስ ድምፅ ይሰማል እንጂ እናንተ የእግዚአብሔር ሰዎች ስለ እግዚአብሔር ብላችሁ ይቅር በሉኝ እያለ ይጮኋል። የአገሩም ሰዎች ሁሉ ይህን አይተው ደነገጡ። እኛም ባላወቅን ባለማወቅ ቸል ብለናችኋልና እኛንም ይቅር በሉን አሏቸው። እንደ ጠንቋይ መስለዋቸው ነበር። ይቅር በሉን እያሉ ብዙ ማለዷቸው። አንተ ብላቴና ሆይ ሁሉ ስለሚቻለው ስለ ፈጣሪ ይቅር በለኝ እያለ ገና ይጮህ ነበር። አካልህ ትንሽ ቢሆን ስራ ግን ከሰማያት ይበልጣል። እኔ ግን ባለማወቄ እንደ ልማሪ የትዕቢት ስራ ሰራሁብህ። ነገር ግን በእኔ ላይ ኃይልን ግለጽ። እንግዲህ ስላግመኛ ወደዚህ ያለ ስራ ወደ መስራት አልመለስምና ይቅር በለኝ። ፍሳጽዮንም ይህን ሰው ኃጢአቱን እንዳመነ ባየ ጊዜ እግዚአብሔርን ስለበደሉ ሰዎች የሚፈርደውን ፍርድ ፈጥኖ እንዲቀበላቸው አወክን አለው። ጌታዬ አሁን አወቅኩ አለ። የሰቀለ አምላክ እሱ ያወርድ አለው። ያን ጊዜ ይህ ሰው ከምድር እስኪደርስ ጥቂት ጥቂት እያለ ወደ ታች ወረደ። በጀርባውም ላይም በእሳት እንደተቃጠለ ሆኖ የግርፋት ምልክት ታየ። ከፊታቸው ወድቆ ሰገደ። የእግዚአብሔር ተገዥዎች ጌቶቼ ከቤቴ ገብታችሁ ደሩልኝ አላቸው። ይህን ማለቱ ከልቡ አምኖ አይደለም ባፉ ነው እንጂ ውስጡ ግን ጠንቋዮች መስለውት ነበር። የሀገሩም ሰዎች እርስ በርሳቸው እኔ ያሳድራቸዋለሁ ተባባሉ። ፍሳጽዮንም የልባቸውን ክፋት አውቀው የዚህ ሀገር ሰዎች እኛ እናንተ እንደምትጠራጠሩን አይደለንም፣ እኛ የክርስቶስ አገልጋዮች ነን እንጂ በእሱ ስም አምነን ስራ እንሰራለን። እሱ መከራ የሚያጸናብንን እንደዚህ ያደርጋቸዋል። እኛስ አማልክት ሰው መስለው ወደ እኛ መጡ እንላለን። ፍሳጽዮንም እንደዚህ አትበሉ፣ እኛስ የፈጣሪ አገልጋዮች ነን አላቸው። ይህን ብሎ ክፋታቸው መለሳቸው። ዳግመኛም ፍሳጽዮን እንዲህ አላቸው፣ ስለማደሪያችንም አትጣሉ፣ ከተሰቀለው ሰው ቤት እናድራለን አላቸው። የኃጢአቱን ፍዳ ተቀብሏልና ይህ ሰው እውነት ነው፣ ለሰው ሁሉ ቤዛ የተሰቀልኩ
ጌታዬ ፍርድህ እውነት ነው ብሎ ደስ ብሎት ወደ ቤቱ ይዟቸው ገባ። ማዕድ ሰርቶ አቀረበላቸው። ከእነሱ ዘንድ ካሉ ሰዎች ጋር በልተው ጠገቡ። ከዚህ በኋላ ይህ ሰው ውሃ አምጥቶ እግራቸውን አጠበ። ሚስቱም በጭንቅ ታማ ነበር፣ ልጁም ጎባጣ ነበረ። ዛሬ ከቤት የገቡ እኒህ ቅዱሳን ፈጣሪ ያድናቸው ብሎ እግራቸውን እጣቢ አምኖ ረጫቸው። ፈጥነው ዳኑ። ምንም እንዳላገኛቸው ሆነው ተነስተው ቆሙ። ይህም ሰው ደስ ብሎት በፊታቸው ወድቆ እጅ ነሳ። እግዚአብሔር እኔን ለማዳን ወደ እኔ ሰደዳችሁ። ታማ የነበረች ሚስቴ፣ መጻጉም የሆነ ልጅ የእግራችሁ እጣቢ በነካቸው ጊዜ ከመኝታቸው ፈጥነው ተነሱ። ፍሥሐ ጽዮን ሚስትህና ልጅ ስለኛ ይዳኑ አይደለም፣ ሃይማኖት አዳናቸው እንጂ። በክርስቶስ ላመነ ሰው ሁሉ ይደረግለታልና በነጋው ጎዳናቸው እንዲሄዱ ተነሱ። ሰው ሁሉ የታመሙትን እንዳዳናቸው ሰምተው ሰብስበው መጥተው ከእግራቸው ላይ ወደቁ። የበደልናቸውን ሁሉ ስለ እግዚአብሔር ብላችሁ ይቅር በሉን አሏቸው። እግዚአብሔር ኃጢአታቸውን ይቅር በላችሁ አሏቸው። ዳግመኛም እንግዲህ አታድርጉ፣ እርስ በርሳችሁ ተፋቀሩ። ፍቅር ኃጢአቶችን እንዳይሰሩ ያደርጋቸዋልና በሰሩም ቢሰሩም እንዲሰራ ያደርጋቸዋልና በፍጹም ልቦናቸው እንግዳ መቀበልን ውለዱ። እጹብ እጹብ ሳትሉ ማለት ዛሬ በኔ ነገ በኔ ይህ የጭራሮ ጎጆ ያለኔ ያቆመው የለም ሳትሉ ጌታችን ብራ አላበላችሁኝም፣ ጥም አላጠጣችሁኝም፣ እንግዳ ብሆን አልተቀበላችሁም። ከዚህ ቀጥሎ ያለውን በፍርድ አደባባይ እወቅሳችኋለሁ፣ በወቀሳችሁ ጊዜ ምን ትመልሳላችሁ አላቸው። ዳግመኛም ለተራበው ከእህል ስጡ ብሎ አዟል። ድሃውን ከቤት አሳድሮ የታረዘም ብታይ ካለ ሰጥተ አልብሰው፣ ከቤትም ዘር ቸል አትበል። ይህንን ባደረግ ጊዜ ፈጣሪ በብላሽ አይጥልም እና በጠራኸው ጊዜ እኔ አለው ይልሃል እንጂ የለመንከውን ይሰማሃል እንጂ። ከዚያ ያሉ ሰዎች አከናውኖ መናገሩን የነገሩን ጣዕም የቃሉን መወደድ አላነቁ። የነገርከን ሁሉ ፈጣሪ በልቦናችን ያሳድርብን ብለው በፍቅር ሸኟቸው። ከዚያ አልፈው ሄዱ። ከእነሱም ጋር 24 ሰዎች ነበሩ። ጊዜውን በመሸ ጊዜ የሚያሳድራቸው ያን ጊዜም አላገኙም። ስንቀልቁባቸው ነበረ። በቁማዳ ጥቂት ዱቄት ነበረች እንጂ አንድ አድርጎ የሚሆን ከዋሻ ውስጥ እንደር ብለው ገቡ። የሚጠጡትም ውሃ አላገኙም። በውሃ ጥም እጅግ ተጨነቁ። ፍሥሐ ጽዮን ከእነሱ ዘንድ ፈቅ ብሎ ይለምን ጀመር። ትናንት ስለዚያ ሰው የሰማኸኝ ጌታዬ ኢየሱስ ክርስቶስ፣ ዛሬም ስለ ውሃ ስማኝ። ወገኖች እስራኤል በተጸሙ ጊዜ ከደረቅ ድንጋይ ውሃን ያወጣህላቸው አንተነ። እንዲህ እያለ እየለመነ እያለቀሰ እንባው እስከ ምድር ወረደ። እንባው በፈሰሰበት ቦታ ጽኑ ውሃ ወጣ። ጣዕሙ እንደ ማር ወላ የሆነ ጠጥቶ ደስ አለው። እግዚአብሔርንም አመሰገነ። ሕዝቡንም ጠርቶ ውሃ አግኝታችኋል እና ኑ ጠጡ፣ አግኝቻለሁ እና ኑ ጠጡ አላቸው። አንተ የተመረጥክ ልጅ ከየት አገኘህ አሉት። እግዚአብሔር ካዘዘበት ዘንድ አላቸው። ወዶ ወስዶ አሳያቸው። ጠጥተው ጠገቡ። እነሱ ግን ውሃው የወጣው በሱ ጸሎት እንደሆነ አላወቁም። በየቀናቸው የጠርሙሳቸው ቀርተው ሄዱ። ፍሥሐ ጽዮንም በምሳሌ ስም በስላሴ ስም አማትቦ ከውሃው ዘግኖ ዱቄቱን ረጭው። አቤቱ ጌታ ይህን ዱቄት አበርክተው እያለ ስንቃችን አልቆብናል እንዳለቀብን፣ ይህም ዱቄት በስልቻው እንደ ቃሉ ፈጥኖ ሞላ። ከሱ ምግባቸውን አዘጋጅተው በልተው ጸገቡ። ይህን የሰጠህን እግዚአብሔር ክብር ይገባሃል ብለው አመሰገኑ። በነገው ፍሥሐ ጽዮን ውሃው ካለበት ሄዶ ኃይል በሚሆን ፈጣሪ ቃልን ጸጥ በል አለው። ፈጥኖ ደረቀ። ቁራናቸውን ይዘው ሄዱ። ይህም ስንቅ 26 ሰዎች የተመገቡት አላለቀም። እርስ በርሳቸው ለዚህ ብላቴና ምን ያህል ታምራት ይደረግለታል ተባባሉ። ይህን ዱቄት ተመልከቱ፣ ለሚበሉት አያልቅባቸውም፣ ለሚሸከሙት አይከብዳቸውም። እንዲህ እያደነቁ ሀገራቸው ዙረን የገቡ እግዚአብሔርም ደስ ብሏት ወጥታ ተቀበለቻቸው። ልጇ ድቁና ስለተቀበለ ባሏም በደህና ስለገባ ጸጋ ዘአብም ጳጳሱ ልጇን እንደወደደው በጎዳናም ብዙ ታምራት እንዳደረገለት ነገራት። እግዚአብሔርም የእሱን ነገር ሰምታ እግዚአብሔርን አመሰገነች። ፍሥሐ ጽዮንም ተጽናንቶ አደገ፣ በመንፈስ ቅዱስም ጎለመሰ።
ፈረስ መቀመጥን፣ አውሬ ማደንን፣ በቀስ መንደፍን፣ የጦር መሳሪያ ሁሉ አወቀ። ፈረስ በተቀመጠ ጊዜ ከኃይሉ ጽናት የተነሳ ፈረሶቹን ይዞ ይወዙ ነበር። ጦርም በወረወረ ጊዜ ያሰበውን ያገኛል። ጦሩም ደም ሳትቀባ ባዶዋን አትመለስም። በተናገረው ነገር በሚሰራው ስራ ሁሉ የጸና ነው። መልኩም በሀገሩ ካሉ ጎልማሶች ይልቅ እያማረ እየበለጠ ሄደ። እናት አባቱም ከሀገር ሽማግሌዎች አንዱን ልጅ አጩለት። ፍጻጼውንም አውቆ ለእኔ ሚስማጨታችሁ ለምንድን ነው? እኔ እሷን አልሻም፣ አላገባም። እኔ ራሴ ለአንድ ንጹሕ ባል ለኢየሱስ ክርስቶስ አጭቻለሁ አላቸው። አባቱም ልጅ ለምን እንዴት ላለ ውለዱ፣ ተዋልዱ፣ ምድርን ሙሏት ብሎ ጌታ የተናገረው ነገር ሕግ ነው አለው። ፍሳጼውንም አባቱን ስለ መንግሥተ ሰማያት ራሳቸውን ያጩ ሰውነታቸውንም ለመንፈስ ቅዱስ ማደሪያ ያደረጉ መነኮሳት ምን ያህል ናቸው? ተወልደው ሳያድጉ የሚሞቱ ሕፃናት ምን ያህል ናቸው አለው። ስለ እኔ ስለ እነሱ የአዳም ዘር ያንሳልን? ምንም አያንስም። ይህን ብሎ አባቱን አይሆንም አለው። ያለ ፈቃዱ ያችን ብላቴና ሚስት ሆን ብለው አመጡለት። እሱ ግን በግብር አላወቃትም። በድንግልና የታተመ በቅድስና የተሸለመ ነውና አመጧት። ከጥቂት ቀን በኋላ ይች ብላቴና ሞተች። ፍሳጼውንም ደስ አለው። ለዓይኑ እንቅፋት ሆናው ነበርና በንጽህና በቅድስና ጽንቶ ኖረ። በዚህ ዓለም ፍቅር ገመድ አልተያዘም። ሰውነቱ እውነትን ነገር በመውደድ እግዚአብሔርን በመፍራት ማምለክ የተጌጸች ሆነች። እንደዚህ ሆኖ ሳለ ወደ ጳጳሱ ወደ አባ ጌርሎስ ሄደ። የሸዋ ሰዎች የቤተ ክርስቲያንን ስርዓት እንዳፈረሱ፣ የሐዋርያትንም ትምህርት እንደለወጡ፣ ሕፃናትን ሳይገዝሩ እንደሚያጠምቁ ነገረው። አባ ጌርሎስ ይህን ሰምቶ መረቀው፣ አመሰገነው። እንደ እስራኤል መምህር እንደ ኤልያስ ለእግዚአብሔር ቅናት ቀንተሃል እና እንደ አዲስ ሐዋርያ ትሆናለህ አለው። ጣዖትን ታጠፋለህ፣ ታቦታትን ታከብራለህ፣ ቅስና ድቁና ትሾማለህ። አጋንንትን በአንተ ቃል ከሀገሩ ሁሉ ይርቃሉ። ከመንፈስ ቅዱስ በተሰጠ ሐዋርያነት ብዙዎችን ሰዎች ከአምልኮ ጣዖት ወደ አምልኮ እግዚአብሔር ትመልሳለህ። ቅስና ሰጥቶ በሸዋ አውራጃ ሁሉ ሊቀ ካህናት አድርጎ ሾመው። እንደዚህ ብሎ አዋጅ ተናገረ። ፍሳጼውንም በሸዋ አውራጃ ሁሉ ሊቀ ካህናት አድርጌ ነው ሹሜዋለሁ ብሎ አዋጅን አናገረ። ሹመቱ ከኔ በታች ይሆን ዘንድ በምድር ያሰረው በሰማይ የታሰረ ይሁን፣ በምድር የፈታው በሰማይ የተፈታ ይሆን ዘንድ አባቶች ሐዋርያት ሰጡኝ ስልጣን፣ እኔም ሹሜዋለሁ ብሎ አናገረ። በፍቅር አክብሮ ሾሞ ወደ ሀገሩ ሰደደው። አባ ጌርሎስ ሲሾመው በአማራ አውራጃ ሳለ ቅዱስ ሚካኤል ለእግዚአብሔር ታያ ተነጋገራት። ቀድሞ ያየሽው ራእይ ዛሬ ተፈጸመ አላት። ልጅሽ በእውነት የብርሃን ምሰሶ ሆነ። በሱም ላይ ተቀምጠው ያየሻቸው ብዙ አዕዋፍ ልጆቹ ናቸው። የመንፈስ ቅዱስ ልጆቹ መልካቸው ልዩ ልዩ ሆኖ እንዳየሽው ስራቸውም እንደዚሁ ልዩ ልዩ ነው። ከእነሱም አንዱ ስንኳ የሚጎዳ የለም። ያም የማረከሽ ከአዲ በሱ እጅ ደግ ክርስቲያን ይሆናል። አእምሮንም ከማጣት በሱ ልመና ይድናል። አንቺ ነጥቂ ባወጣዎች ጊዜ በመብረቅ ድንጋጤ የሞቱት ሰዎች በሱ ልመና ይነሳሉ። የቅዱሳን አባት ይሆናል። የቅዱሳን ፈጣሪያቸው በሱ ይመሰገናል። እኔን ስለወደድሽና ዝክሬን ስለዘከርሽ ይህን ሁሉ ገለጽኩልሽ አላት። መልአኩም ይህን ነግሯት ከእሷ ተሰወረ። ዛሬም ለባሏ መልአኩ እንደተያያትና እንዳላተነገረችም ጸጋ ዛብም ይህን ልጅ ለሰጠለ ፈጣሪያችን ምስጋና እናቅርብ አላት። ፍሳጼውንም ከጳጳስ ዘንድ ቅስና ተቀብሎ ሊቀ ጵጵስና ሹሞ በብዙ ክብር ባለሟልነት ወደ እሱ ተመለሰ። ፍሳጼውንም ከጳጳሱ ዘንድ ቅስና ተቀብሎ ሊቀ ካህናትነት ተሾሞ በብዙ ክብር በባለሟልነት ወደ እነሱ ተመልሶ ገባ። እናት አባቱም ባዩት ጊዜ እጅግ ደስ አላቸው። እንደ ልማዳቸው ለድሃውም ለሀገሩም ሰዎች ሁሉ ታላቅ በዓል አደረጉ። እግዚአብሔርም ልጄ ፍሳጼውን ቅስና የተሾምከው መቼ ነው አለችው። የተሾመበትንም ቀን ነገራት። እኔም ይህን አወቅ ቅዱስ ሚካኤል እንደዚሁ ብሎ ነግሮኛልና የነገራትን ሁሉ ለሱም ነገረችው። አባታችን ተክለ ሃይማኖት በሚያስተምርበት ጊዜም ዘመን በዚያ ወራት 333 ዘመን ያህል ከድንአድ እጅ የእስራኤል መንግስት ከሌሎች ከብዙ ዘመን በኋላ
በሐምሌ 7 ቀን እግዚአብሔር አባታችን በተክለ ሃይማኖት ልመና መንግስቱን ከዛግዌ ወገን የእስራኤል ወገን ለሚሆን ለይኩኖ አምላክ መለሰ። ከዚህ ቀጥለን የነገስታት ታሪክ እንጽፋለን። ስሙ በከበረ አባታችን በተክለ ሃይማኖት ተገኘ። በስራ ሁሉ ፍጹም የሆነ የመላእክት ወገን የሚሆን በክፉ ነገር የጸኑ አጋንንት እሱን ሊዋጉት የማይቻላቸው ልመናው በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። አምላክ አል መክኑን የሚባል አንድ ንጉስ ነበረ። ይኸውም የጻድቁ ንጉስ የላሊበላ ልጅ የተባረክ ነው። ይኸውም ከዛጉዌ ወገን ነገስታት አንዱ እሱ ነው። እግዚአብሔር በዳዊት ወገኖች በተቆጣ ጊዜ የዳዊትን መንግስት ለኒህ ለዛጉዌ ልጆች ሰጥቷቸው ነበረ። ይህ አል መክኑን ነግሶ ሳለ ከቤቱ ውስጥ ዶሮ ተነስቶ ጮኸ፣ የኔን ራስ የበላ ይነግሳል፣ የዳዊት መንግስት ይወርሳል፣ በዓለም ነግሶ ይኖራል፣ መንግስቱም ወደ ሌላ ሄድም እያለ ሶስት ወር ያህል እንደዚህ እያለ ሲጮህ ሰነበተ። የዶሮውም ጩኸት ትርጓሜ የሚያውቀው የለም። ከመኳንንቱም ከመሳፍንቱም ከወራጆቹም ካህናት ከመጽሐፍት አዋቂዎችም ንጉስ ብቻ ነው እንጂ ከንጉሱ በቀር። ንጉሱም ፍርሃት እንቅጥቅጥ አደረበት። እንዲህ የፈራ ተቀምጦ ሳለ አባታችን ተክለ ሃይማኖት መጥቶ በታላቅ ግርማ ከከተማው ገባ። ለንጉሱ የአባታችን የተክለ ሃይማኖት መምጣት ቤተሰቡ ነገሩት። እጅግ የከበረ ሁለንተናው ፈጽሞ የሚያስፈራ አንድ መነኩሴ ከከተማ ገብቷል፣ የልቦናህን ሐዘን ሁሉ ንገረው አሉት። ይህን በነገሩ ጊዜ እሱም ከከተማ ገብቷል የምትሉኝ መነኩሴ ወዴት ነው ያለ አላቸው። ከሰራዊት አበጋዝ ቤት አለ አሉት። ንጉሱም ለአለመክኑን ቤተሰቡ የነገሩትን መልስ ሰምቶ ሰራዊቱን፣ መኳንንቱን፣ መሳፍንቱን አስከትሎ ወደ አባታችን ወደ አቡነ ተክለ ሃይማኖት ሄደ። ከፊቱ ወድቆ እጁን እግሩን ሳመው። አባታችን አቡነ ተክለ ሃይማኖትን ፈጥኖ ተነስቶ ከወደቀበት አነሳው። ደስ ብሎት አክብሮ ተቀበለው። በአንድነት ተቀምጠው ነገራቸውን ይነጋገሩ ዘንድ ሰውን ከፊታቸው አስወገዱ። ንጉሱም አል መክኑን የዶሮውን ጩኸት ነገር የነገሩን ትርጓሜ ነገረው። እኔ በዙፋኔ ከዙፋኔ ላይ ተኝቼ ሳለው በመንፈቀ ሌሊት ከእንቅልፌ የነቃው የዶሮውን ጩኸት ከነትርጓሜው ሰማው። ሌሎቹ ግን ያውቁትም፣ አባቴ የዚህን ነገር አኳኋን ንገረኝ አለው። እኔ ሲህን ነገር ፈጽሞ ለመረዳት አልተቻለኝም። ምክንያቱ ምንድን ነው? የነገሩ ስልት አኳኋኑ ምንድን ነው? ንጉሱም አል መክኑን በልመና ቃል እንዲህ ባለው ጊዜ ከዚህ ቀድሞ ያልተነገረ ወደፊትም የማይደረግ ከዚህ ቀደም ያልተደረገ ወደፊትም የማይደረግ የሚያስጨንቅ ነገር ጠየቀኝ ብሎ መለሰለት። በማድነቅም አንድ ሰዓት ቆየ። የምትለኝን ነገር ስማኝ ልንገርህ ብሎ ነገር ጀመረ። ያ ዶሮ የኔን ራስ የበላ መንግስት ከወገኑ አይወጣም እስከ ልጅ ልጅ ይነሳል ብሎ እንደተናገረ ተነስተ ዶሮውን ይዘህ አርደ ራሱም ብላው አለው። ንጉሱም አል መክኑን ያን ጊዜ ተነስቶ ወደ ቤተ መንግስቱ ገብቶ ደሊላዊት ለምትባል የምትባል ሰራተኛውን ጠራት። ይችም ከባሮቹ ወገን የከበረች ናት። ከቤት ውስጥ ዘወትር እንዲህ እያለ የሚጮውን ዶሮ ይዘሽ አርደሽ ፈጥነሽ አዘጋጀው እንድመገበው አላት። ከዚህ ዶሮ አጠገብ ያላንቺ ሌላ ሴት አይቅረብ፣ ተሰውረሽ አድርጌው እንጂ ሚስጥሩ ረቂቅ ነውና ለማንም አትግለጪ አላት። ይህንን በነገራ ጊዜ ፈጥና ተነሳ ይዛ አረደችው። ታጣፍጠውም ዘንድ ብዙ ቅመም ጨመረችበት። የዶሮውን ራስ ግን ከምድጃው ዳር ጣለችው፣ ልማዷ ነውና። ከዚያ በዚያን ዘመን በእናቱ ማህፀን የተመረጠ የአባቱ የዳዊትን መንግስት የሚወርስ የሆኑ አምላክ የሚባል አንድ ልጅ ነበረ። ድንበረ መንግስት ለልጅ ልጅ አንጽልሃለሁ ብሎ እግዚአብሔር ለዳዊት የተናገረው ነገር አሰበ። ነገር ግን ልጆቹ ሕጌን ቢያፈርሱ በሕጌ ጸንተው ባይኖሩ ጥቃቅን ኃጢአት ቢሰሩ በበትር ደጋግ ኃጢአት ቢሰሩ በጨንገር እቀጣቸዋለሁ። ይቅርታዬንም ከነሱ አላርቅም። የተናገርኩትንም ነገር አላስቀርባቸውም። ለዳዊት የተናገርኩትን ነገር እንዳላስቀር ያው አማኔ ብዬ አንድ ጊዜ ነገር ተናገር ያለው ምያለው የልጅ ልጁ ለዘላለም ጸንቶ ይኖራል። መንበረ መንግስቱም ፀሐይ ሳያልፍ አያልፍም፣ እንደ ጨረቃ ጸንቶ ይኖራል። ከዚህ ቀጥሎ ዳግመኛ መንፈስ ቅዱስ በዳዊት አድሮ ተናገረው። ከወገኖች ይልቅ ዳዊትን የመረጥኩ ባለሟሌ ዳዊትን አገኘው። ቀብቼ ያነገስኩ ስልጣኔ ትረዳዋለች፣ ታጸናዋለች። ጠላቱ አይሰለጥንበትም። ዳግመኛም ጠላት መከራ አያመጣበትም። ጠላቶቹን ከፊቱ አጠፏቸዋለሁ፣ ጠላቶቹን አጎሳቆላቸዋለሁ። ይቅርታ የቸርነቴ ግን ከእሱ ጋር ጸንቶ ይኖራል። በእኔ ስም ስልጣኑ ከፍ ከፍ ይላል።
ስልጣኑ በባህር ላይ ጸንቶ ይኖራል፣ ስልጣኑም በነገስታቱ ላይ ይሆናል። እሱም አባቴ ይለኛል፣ ፈጣሪ ረዳቴ መድኃኒቴ ይለኛል። እኔም ንጉሠ ነገሥት አድርገዋለሁ፣ ከነገስታት በላይ ይሆናል። ይቅርታዬም ለዘላለም አጸናለታለሁ፣ ለቃል ኪዳኔም የታመነ ነው። የልጅ ልጁን ለዘላለም አጸናቸው አጸናዋለሁ። መንበረ መንግስቱም ሰማይ ሳያልፍ አያልፍም። ይህም ልጅ ኩኖ አምላክ ለንጉሱም ለዓለም መክኑን ሲያገለግል ኖረ። ሲያገለግልም ለንጉሱ በቅሎች ሳር የሚያጭድበት ጊዜ አለ። ሲያገለግልም ለንጉሱ በቅሎች ሳር የሚያጭድበት ጊዜ አለ። ለፈረሶችም እህል የሚያበላበት ጊዜ አለ። በንጉሱ ፊት ሰይፍ ጃግሬ ጋሻ ጃግሬ የሆነ ነው። ይህቺ ሴት ከማጀት ምድጃ የጣለችውን የዶሮውን ራስ ይኩኖ አምላክ አግኝቶ አንስቶ በላው፣ ፈጥኖ ጠገበ። ከሁሉ በላይ እስኪሆን ድረስ ፈጽሞ ኃይለኛ አደረገው። ፊቱ እንደ ፀሐይ ብሩሆን ግርማው የንጉሱን ባሮች ሁሉ እስከ አስፈራራቸው። ሕዝቡም ሁሉ ፈሩ፣ አደነቁ፣ እጅግ ወደዱት። ነገሩን በልቦናቸው አስተዋሉት፣ ሀብተ እግዚአብሔር እንዳደረበት አወቁ። በዚህ ብላቴና እጅግ የሚደረገው ነገር ምን ይሆን አሉ። ወደ ንጉሱ ወደ ዘአለምክሩን ነገር እንመለስ። የዶሮውን ራስ ለካህኑ ከሳህኑ ላይ ባጣው ጊዜ ፈጽሞ አዘነ፣ ልቦናው ተሸበረ፣ አንጽንቶ አለቀሰ፣ ተፍክምክሞ ወደቀ። ተነስቶም ከሰራዊቱ ጋር ወደ አባታችን ወደ ተክለ ሃይማኖት ዘንድ ሄደ፣ ተገናኙ። አስቀድሞ ሰውን ከፊታቸው አስወግደው በቆይታ ተነጋገሩ። የዶሮውን ራስ አኳኋን ለአባታችን ለተክለ ሃይማኖት ነገረው። እኔስ እንዳዘዝከኝ እንደመከርከኝ ያደረው ሰይቱ ግን የዶሮውን ራስ አጠፋቸው። ጣለችበትን ቦታ ብትፈልገው አጣችው። የዶሮውን ራስ የማልበላ መስሏት ያን ጊዜ አዘንኩ፣ ብዙ ደነገጥኩኝ። ይልነግር መጣው የዚህ ዶሮ ራስ ጥፋት ምክንያቱ ምንድን ነው? አባቴ በተቻለ እርዳኝ፣ ምከረኝ። በሰማይ በምድርም ስልጣን ሰጥቷልና ጸሎትን ግዳይ ትፈጽማለችና ጌታችን ወንድም ሐዋርያ ያዕቆብን እንደተናገረ ንጉሥ ዘአለምክሩን ለአባታችን ለተክለ ሃይማኖት ይህን በነገረው ጊዜ ውድ ክቡር መንፈሳዊ አርበኛ አባታችን ተክለ ሃይማኖት የንጉሱን ነገር ሰምቶ ይጸልይ ጀመር። ወደ ሰማይ አቅንቶ ተመለከተ። የአማልክት ፈጣሪ አጋዕዝት ጌታ የነገስታት ገዥ እግዚአብሔር ልመናዬን ስማኝ አለ። የትጉሃን መላእክት የደናግል ንጉሳት የነቢያት ሐዋርያት ልመና የምትሰማ የልመና መገኛ ምሳሌ የሌላት የሁላችን እመቤት የምትሆን የእመቤታችን ልመና ይሰማ አጥ እኔንም ባሪያን ስለ ኃጢአቴ ቸላት በለኝ። የዶሮ ራስ ጥፋት ለዚህ ለንጉስ ግለጽለት። አባታችን ተክለ ሃይማኖት እንዲህ እያለ በጸለየ ጊዜ መልአክ እግዚአብሔር ታዞ መጣ። መልአኩም ለዛጉዌ ወገን ለሚሆን ለዚህ ንጉስ አስጸልይለት፣ የማይገባው ሲሆን 333 ዘመን የሰጠሁት ይበቃዋል፣ እግዚአብሔር አስጸልይ ብለዋል አለው። ዛሬ ስለ ዳዊት ልጅ ለይኩኖ አምላክ የጌታውን መንግስት መልሽለታለሁ። የልጅ ልጁ ይገዛል። የመለስኩለትም መንግስቱን ብቻ አይደለም እንደ አባቶቹ እንደ ነገስታት ስርዓት ቀርነ ቅብንም ነው እንጂ። የሽቶችም ስማቸው ይህ ነው፦ ሲን ወሚአ፣ ቀንሞስ ወቀናንሞስ፣ ፍስጢቅስ፣ እንጉታት ወማይ፣ አከርካ፣ ኮ መስለ ፍሬ ወይን ናቸው። እነዚህን ሁሉ አንድ አድርገ በአንድ ጽዋ ጨምረው፣ አንተም ሶስት ፍኝ ያህል እጣን ይዘ ከቤተ መቅደስ ገብተ ታቦቱን ሶስት ሱባይ ቀምጠን ከቤተ መቅደስን በወጣ ጊዜ ሐራረ ዕጣኑን በእጅ ይዘ በውሃ ለውሰ ሽቱ ካለበት ጽዋ ጨምረው ከዳዊት ቃል ድገምበት። ለምን ታንገረጉ አሕዛብ እግዚኦ ሚበዙ ለጽዋ ክቡን ሰማይክን እግዚኦ በኃይልክን ይፎሙን እግዚኦ ሰማይን ጎሳን ተሳለኒ እግዚኦ በከመበይ ሳልከ ይትነሳን እግዚኦ ነገር ነጽርን ኪያከ ተወከልኩን እግዚኦ ኩነኒከ አቦ ለንጉስን ተሳልከን አጽም እግዚኦ ዝነከን ምሕረትከ ሴብሃን እግዚአብሔር ነግሰ ደንግጹ አሕዛብን ስሜን ስማኒ እግዚኦ ጸሎቴን አሌለከን ከነቢያት ጸሎተ ሐናን ጸሎተ እግዝእትነ ማርያምን ጸሎተ ዘካርያስን ማሌን አምስቱን ውዳሴ ማርያምና አንቀጸ ብርሃን ጸሎተ ወንጌልን ሌን ሁሉ 21ን ጸሎታት አንተ በጸለይ ጊዜ ይህ ቅባ መንግስት ፈጥኖ
ይፈላል። ያን ጊዜ ይኩኑ አምላክን አንተ በእጅ ይዘህ ቀባው፣ ንጉሠ ነገሥት ይሆን ዘንድ ለኢትዮጵያን ሁሉ ይገዛ ዘንድ። ይህም ቅባ መንግስት ከእርሱ በኋላ የሚነግሱ ነገስታት የሚቀቡት አይደለም፣ ዘራ ያዕቆብ ብቻ ነው እንጂ፣ ዳግመኛ ከዘራ ያዕቆብ በኋላ የሚነሳው ንጉስ ነው እንጂ ከ7272 ዘመን በኋላ። በዚህም ቅባ መንግስት ተቀብተው የሚነግሱ የሁለቱ ነገስታት ዘመነ መንግስታቸው 4242 ዘመን ነው። ይኩኑ አምላክም ከመንግስቱም ሲሶ አንድ እጅ ይሰጥህ፣ እሱም ላንተ ልጅ ይሁን አለው። ይህን መንግስትና ስርዓት ደፍሮ ያፈረሰ ሰው ቢኖር መርገመ ጌባልን ይወርሳል። ነው እግዚአብሔር ምስጢሩን ሁሉ ገልጬ የነገርኩ አንተም የነገርኩን ሳታስቀር ይኩኑ አምላክን ቀባው እንጂ። ይህንን ከነገረ በኋላ መልአኩ ወደ ሰማይ አረገ። ስሙ የከበረ አባታችን ተክለ ሃይማኖት ከመልአኩ ቃል ይህን ነገር ሰምቶ ይኩኑ አምላክን ቀብቶ አነገሰው። ንጉሱን ውጋ ብሎ ሰደደው፣ ድል አደረገው፣ ገደለው። በአባታችን ተክለ ሃይማኖት ጸሎት በእግዚአብሔር ፈቃድ ነገሰ። እግዚአብሔር በወዳጆቹ አድሮ የሚሰራውን ስራ አስተውሎ በነገሰም ጊዜ በየሀገር ሁሉ ጸጥታ፣ ፍቅር፣ አንድነት ሆነ። መንግስት የሄደችባቸውንም ሰዎች የልደታቸውን ቁጥር በዚህ እንናገራለን። ቁጥራቸው ይህ ነው። ድልናድም ማህበር ውድምን ወለደ፣ ማህበር ውድምም አግባ ጽዮንን ወለደ፣ አግባ ጽዮንም ጽንፈ አርዕድን ወለደ፣ ጽንፈ አርዕድም ነጋሽ ዛሬን ወለደ፣ ነጋይ ዛሬም አስፋህን ወለደ፣ አስፋም ያዕቆብን ወለደ፣ ያዕቆብም ባህረ አስግድን ወለደ። 110 ትውልድ ይሆናል። ባህረ አስግድም አድም አስግድን ወለደ፣ አድም አስግድም ይኩኑ አምላክን ወለደ። ከዛጉዌ ልጆች መንግስትን የመለሰ ከአዳም ጀምሮ 112 ትውልድ፣ ከእብነ ሐኪም ጀምሮ 77 በስደት የኖሩም የእስራኤል ወገኖች 10 ናቸው። ዱር ለዱር ሲዞሩ ከሀገር ወደ ሀገር ሲሰደዱ በየዋሻው በየፍርኩታ ሲሸሸጉ ይኩኑ አምላክ እስከነገሰ ድረስ እሱም በነገሰ ጊዜ በየሀገሩ ሁሉ ጸጥታ፣ ፍቅር፣ አንድነት ሆነ። ክቡር አባታችን ተክለ ሃይማኖትን ሁሉ የሚቻለው ፈጣሪ ኃይል እንደዚህ ያደረገላቸው እናንተ የእስራኤል ወገኖች ምን ዋጋ ትሰጡኛላችሁ? እንዴት ያለ ብድራት ትከፍሉኛላችሁ? ታላቅ ርስ መንግስታችሁን ለመለሰላችሁ እንደዚህ ያለ አባታችሁ ምን ወረታ ታደርጉለታላችሁ? ነገር ግን ቃል ኪዳኑን አጽኑ፣ ከአባታችሁ ከይኩኑ አምላክ ጋር የተስማማውንም መሐላ ጠብቁ። ሁለቱም በደብረ ሊባኖስ የተማማሉትን መሐላ አጽንተው ኖሩ። በዚያ ወራት በ333 ዘመን በሐምሌ በስድስት ቀን እግዚአብሔር መንግስትን ከዘዋጌ ወገን የእስራኤል ወገን ለሚሆኑ ለይኩኑ አምላክ መለሰ። በየአገሩ ሁሉ ጸጥታ፣ ፍቅር፣ አንድነት ሆነ። ከጥቂት ቀን በኋላ እናቱ ዘያሪያ በናሴ በ12 ቀን አረፈች። እሷን በሞተች በአምስተኛው ቀን በናሴ በ17 ቀን አባቱ ጸጋዛ ባረፈ። የሁለቱ ሽማግሎች በረከት ብልህ አዋቂ የሚሆን ይወዳይ የልጃቸውም በረከት በእኛ ላይ ትደር ለዘላለሙ አሜን። ፍሳጽዮንም እናት አባቱ ስለሞቱበት አለቀሰ። ነገር ግን ፈቃድ እግዚአብሔር አጸናው። በሚናገረው ነገር በሚሰራው ስራ የሚቻለው ሆነ። እግዚአብሔርን የሚያገለግል ሆነ። በማልትም በሌሊትም በጸሎት የተጠመደ ሆኖ እንደ መላእክት ሆነ። እንደ ሰረገላ እየተፋጠነ ይሰግዳል። በአንዲት ቀን በሰባቱ ጊዜያት 7 ጊዜ ዳዊት ያደርስ ነበረ። ብሉያትን ሐዲሳትንም ይደግም ነበረ። እንደዚሁ ልቦናውን አጸኑለት፣ እውቀትን እንዲወድ አደረጉ። ትርጓሜውንም ፈጽሞ ተረዳ። የክህነቱንም ተጠንቅቆ ጠበቀ። በእናት በአባቱ ቤት እስከ 7 ዓመት እንዲህ እያደረገ ተቀመጠ። እጅግ የከበረ ሆነ። ከዕለታት በአንድ ቀን ከብዙ ሰው ጋር ዋልያ ሊያድን ወደ ዱር ሄደ። ሲመለስም ከእነሱ ተለይቶ ሄደ። ቀትር በሆነ ጊዜ ቅዱስ ሚካኤል ግሩም የሆነ ልብስ ለብሶ ታየው። ክቡር ፍሳጽዮን ባየው ጊዜ ደንግጾ እንደ በድን ሆነ። ቅዱስ ሚካኤልም አማትቦ አስነሳው፣ ፍርሃቱን አራቀለት። መልአኩም ተገልጾለት አየው። እንደዚሁም ያለ ገናንነት በእንደዚህ ያለ ገናንነት የማሄ ጌታዬ አንተ ማነህ አለው። የመላእክት አለቃ እኔ ሚካኤል ነኝ አለ። ዘወትር የምጠብቅህ ከአንተ የማለይ እኔ ነኝ። ጸጋታ ብን ስለአንተ ከውሃ ውስጥ ያወጣሁት እኔ ነኝ። እግዚአርያንም ስለአንተ ከተማረከችበት የመለስኳት እኔ ነኝ። አውሬ አዳኝ ለምን ትሆናለህ? ይህ ስራ ከሃይማኖት በአፋር አሉ አሕዛብንም እንጂ ለካህናት አይገባምና
ለካህናት ስራቸው ሃይማኖት ማስተማር፣ ህዝቡን መምከር ነው። እንግዲህ ሳውሪ አዳኝ አትሁን፣ ፈረሰኛ አትሁን፣ ሰውን ወደ እግዚአብሔር ለመመለስ ሰውን በትምህርት የምታድን ሁን እንጂ ለቤቱ ለመንግስተ ሰማያት እድል ፈንታ የሆኑ ዘንድ ነው። እግዚአብሔር ጽኑ ስልጣን ሰጥቷልና ሞት ታስነሳ ዘንድ፣ ደዌ ትፈውስ ዘንድ፣ ርኩሳን አጋንንትም ከአገር ከምድር በዳ ታርቃቸው ዘንድ አይሎስንም ድል ትነሳዋለህ። ሰራዊተ አጋንንትም አንተን በመፍራት ተነስታ ይሸሻሉ። ለስምህም ፍሥሐ ጽዮን አይሁን ተክለ ሃይማኖት ይሁን እንጂ ትርጓሚው ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። ቅዱስ ሚካኤል ይህን ሲናገረው ጌታችን ኢየሱስ ክርስቶስ ከሚካኤል ክንፍ ላይ ሆኖ መልከ መልካም ጎልማሳ መስሎ ታየው። በስጋ ከደቀ መዛሙርቱ ጋር እንደነበረ ሆኖ ክቡር ተክለ ሃይማኖትም አይቶ ፈጽሞ አደነቀ። ከዚህ አስቀድሞ መልአኩንም ጌታንም ተገልጾ አላያቸውምና ጌታችንም ወዳጄ እንዴት ሰነበት ክቸራለህን አለው። ክቡር ተክለ ሃይማኖትም ጌታዬ ሆይ አንተ ማናህለው ያለ መድኃኒት የሆነን ኢየሱስ ክርስቶስ ነኝ። በእናት ማኅፀን ሳለ ፈጥሬ ያከበርኩ እኔ ነኝ። የእኔ ድል ፈንታ ያደረግኩ እኔ ነኝ። በተወለድክ በሶስተኛው ቀን አንድ አህዱ ቅዱስ አህዱ ወልድ ቅዱስ አህዱ ውእቱ መንፈስ ቅዱስ ብለህ ታመሰግነኝ ዘንድ የምስጋና ሀብት ያደረስኩ ያሳደርኩብህ እኔ ነኝ። በረሃብ ዘመን በቤት የሚያሻውን ምግብ ሁሉ ቅቤውንም ስንዴውንም የስንዴውንም ዱቄት በእናት በአባት ቤት የመላ ዘንድ በእጅ ሀብት በረከት ያሳደርኩ እኔ ነኝ። ያንም ሰው አንተን በተጣላ ጊዜ በነፋስ አውታር የሰቀልኩት በማት ጨንገርም የገረፍኩት እኔ ነኝ። ውሃ ጠምቶ በለመንከኝ ጊዜ ከደረቅ መሬት የጣፈጠ ውሃ ያመጨሁልህ እኔ ነኝ። ከልጅነት ጀምሮ እስከ ዛሬ ድረስ ብዙ ታምራት ያደረግኩ በአንተ እጅ ታመሙትን ያዳንኳቸው እኔ ነኝ። ወደፊትም አድርግላለሁ ይህም ብሎ ንጽሕት ክብርት በሚሆኑ እጆቹ ባረከው። ንስሐ መንፈስ ቅዱስ ብሎ የሹመት ሀብት አሳደረበት። በምድር ያሰርከው በሰማይ ታሰረ ይሁን፣ በምድርም የፈታው በሰማይ ተፈታ ይሁን። አንተን የሰማ እኔን መስማቱ ነው፣ የላከኝን አባቴንም መስማቱ ነው። አንተን እምቢ ያለ እኔን እምቢ ማለቱ ነው፣ የላከኝን አባቴንም እምቢ ማለቱ ነው። ይህን ስልጣን ቀድሞ ለሐዋርያት ሰጥቻቸው ነበር። ከሐዋርያትም የተቀበለ ጳጳስ ቀድሞ ሹሙ ከሐዋርያትም የተቀበለ ጳጳሱ ቀድሞ ሹሞ ስልጣን ሰጠ። ታስር ትፈታ ዘንድ ተክል ትነቅል ዘንድ ይህንም ያደረግኩ የጳጳሱን ቃል በመናቅ አይደል ያደረግኩል የጳጳሱን ቃል በመናቅ አይደለም በአንተ የፍቅሬን ጽናት ገልጽ ነው ዘንድ ነው እንጂ። በሚካኤል ቃል አዲስ ስም አወጣሁል። ሐዋርያት ወዳልደረሱበት አሕዛብ በመምህርነት ልክ ዘንድ አንተም በማናቸውም ስራ ከነሱ አታንስም። አዲስ ሐዋርያ አድርጌሃለሁ። ሰውን ሁሉ በእኔ ስም ያስተማርክ ታሳምን ዘንድ ሚካኤልም ባሰብከው ስራ ሁሉ ረዳት ይሆን። ሁልጊዜ ከአንተ አይለይ። በምትሄድበት ጎዳና ሁሉ እሱ መሪ ይሆንልህ። እኔም ባለ ዘመን አልገየም። ይህም ብሎ ሰላምታ ሰጥቶት በሚካኤልና በሚካኤል ክንፍ ላይ ሆኖ ወደ ሰማይ አረገ። ከዓይኖቹ እስኪርቅ ድረስ ክቡር ተክለ ሃይማኖት እያየው ተክለ ሃይማኖትም እጅ ነስቶ እግዚአብሔርን አመሰገነ። አቤቱ ጌታዬ፣ ለእኔ ለአጡ የማይገባኝ ሲሆን ይህን ሁሉ ጸጋ የሰጠኸኝ ስምህ በሰማይ በምድር የተመሰገነ ይሁን። በዚያች ቀን ጀምሮ ከዚያ ቀን ጀምሮ ሀብተ ኃይልን የተመላ ሆነ። በተናገረው በመለኮት ብርሃን ነጸብራቅ ፊቱ ብሩህ ሆነ። ከዚህ በኋላ ከሰዎች ጋር ተገናኘ። ጊዜው መሽቷልና ወደ ቤታችን እንግባ አላቸው። እነዚያም ሰዎች ባዩት ጊዜ ከፊቱ ብርሃን የተነሳ እጅግ ደነገጹ። ፊት ለፊትም ለማየት አልተቻላቸውም። እሱ ግን ፈጣሪው የሰጠውን ሀብት ስላገኘ በልቦናው ደስ ይለዋል። ዳግመኛም ጓደኞቹን ወደ ቤታችን እንግባ አላቸው። እነሱም እየፈሩ እየተንቀጠቀጡ ከዱር አውሬ ያገኘ ነው ሳይኖር እንደምን እንገባለን አሉት። እሱም እንግዲህ የዱር አውሬ ማደን ክፍላችን አይደለም፣ ኑ ወደ ቤታችን እንግባ አላቸው። በቤት ያሉ እንስሳትን ለማደን ተዘጋጅተናል እንጂ እሊህንም ጠባቂ አጥተው የጠፉ አባእግ ናቸው። የሚነጣጠቁ አራዊት እንዳይበሏቸው እኔም ሰዎች ነገሩን ሰምተው በሀገር ያሉ የተሰማሩትን አባግ እንወስዳለን ያለ መስሏቸው መሰላቸው። እንዲህ ያለው ስለ ሰዎች እንደሆነ አላወቁም። ጌታችን እንደታየው እንደተናገረው አልነገራቸውም እና ያን ጊዜ ተመልሰው ወደ ቤታቸው ገቡ። እሱም ወደ ቤቱ ገባ። ይህን ሰው የፊቱን ብርሃን አያችሁን እየተባባሉ ያደንቁ ነበር። በሶስት ሰዓት ከተለየ ጀምሮ
እስከ 9 ሰዓት አላየነውም። ወደኛም በመጣ ጊዜ ከፊቱ ብርሃን ዛ የተነሳ ማየት ተሳንን። እሱ ላይ የሆነውን እንጃ አናውቅም። እንግዲህ የዱር አውሬ ማደን ክፍላችን አይደለም እያለ የተናገረን ነገር ያለ ወትሮ ነውን? እያሉ ያደንቁ ነበር። አባታችን ተክለ ሃይማኖት ግን ባደረበት መንፈስ ቅዱስ ሌሊቱን ሁሉ ፈጽሞ ደስ ብሎት አደረ። እንግዲህ አባታችን ልንለው ይገባናል አሉ። መጀመሪያ በጳጳስ ቃል፣ ሁለተኛም በአምላክ ቃል በእኛ ላይ ተሾሟልና አሉ። በህጋም ጊዜ በቤት በዱ ያለ ገንዘቡን ሰብስቦ ለድሃ ልጅ ረጅ እናት አባት ለሌላቸው የመጸወት ጀመር። ለቤተ ክርስቲያን የሚሻውን ለቤተ ክርስቲያን ሰጠ። ገንዘቡን እንዲህ እየመጸወተ 8 ቀን ተቀመጠ። እናት አባቱ ካቆዩት ገንዘብ እሱም እስከዚያ ያገኘውን ገንዘብ በምንም አላስቀረም። የሀገሩም ሰዎች ለዘመዶቹም ገንዘቡን ሲበትን አይተው ተሰብስበው መጥተው ይህን ያህል ገንዘብ በአንድ ጊዜ ለምን ታጠፋለህ አሉት። አባታችን ተክለ ሃይማኖትም የሚጠፋ አይደለም፣ 10 እጅ የሚሆንልኝ ዘንድ ነው አበዛለሁ እንጂ። ዳግመኛም ስሜን ታውቃላችሁ አላቸው። ስሙ ፍሳ ሲሆን መሆኑን እናውቃለን አሉት። እኔ እስከ መልአክ አዲስ ስም አውጥቻለሁ። ስም ተክለ ሃይማኖት ይሁን እንጂ ፍሳ ሲሆን አይሁን አለኝ አላቸው። ሌም ሰዎች ነገሩን በሰሙ ጊዜ ይህ ስም እጅግ ያማረ የተወደደ ነው አሉ። ከዚህ ቀን ጀምሮ ተክለ ሃይማኖት እየተባለ ሲጠራ ኖረ። ከዚህ በኋላ አባታችን ተክለ ሃይማኖት ተነስቶ የሐዋርያትን ስራ ይከተል ጀመር። ይኸውም ወንጌልን ማስተማር ነው። እንደ ጌታ ለመቸንከር ወደ መስቀል ለመውጣት በክርስቶስም ሁልጊዜ በሰማዕትነት ለመሞት የወዳጅና የዘመድ ፍቅር የገንዘብን ፍቅር አላሳዘነውም። ቤቱ እንደተከፈተ ትቶ ወንጌልን ለማስተማር ፈጥኖ ወጣ። አቤቱ ጌታ ኢየሱስ ክርስቶስ የመንግሥተ ሰማያትን በር ተከፍታ ልትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ አለ። ጌታዬ ሆይ እንግዲህ ስለ ችግረኛ ለእኔ ያላንተ ረዳት የለኝም፣ ለደካማው ለእኔ ያላንተ የሚያጽናናኝ የለኝም፣ ለመፍገምገም ለእኔ ያላንተ ደጋፊ የለኝም፣ ለወደቅኩ ለእኔ ያላንተ የሚያስነሳኝ የለኝም፣ ላዘንኩ ለእኔ ያላንተ የሚያረጋጋ የለኝም፣ ለድሃው ለእኔ ያላንተ መጸጊያ የለኝም። ይህንን የመሰለ ሁሉ እንዲህ እያለ አባታችን ተክለ ሃይማኖት ከቤት ወጥቶ ሄደ። የሚቀድመው የሚከተለው ሳይኖር ወደ ሰልፍ እንደሚገባ አርበኛ እንደ ትጉ ገበሬ ሆኖ ለሰው ዓለምን ሁሉ ቢገዛ በነፍሱ የሚጎዳ ከሆነ ምን ይረባዋል? ምን ይጠቅመዋል? እያለ ሰው ነፍሱን ቤዛ ለነፍሱ ቤዛ ምን ባልሰጠ ነበር ጌታ የተናገረውን ቃል እያሰበ ነፍሱን ሊያድን የወደደ ሰው በግራህት መስቀል ይጣላት። ስለ እኔ በግራህት መስቀል ይጣላት፣ ነፍሱን በእኔ ዘንድ በክቡር ያገኛል። አባቴ አቤቱ ገጸ ረድኤትን ፈለግኩ፣ ገጸ ረድኤትን እፈልጋለሁ። ገጸ ረድኤትን ከኔ አትመልስ፣ አምልኮትን ፈለግኩ አታሳፍረኝ። ረዳት ሆነኝ እንጂ አትጣለኝ። በደረሰበት ሀገር ሁሉ መንግሥተ ሰማያት ልትሰጥ ቀርባለች እና ጌታ ባስተማራት ወንጌል መኑ እያለ ያስተምራል። ዜና ታምራቱ በአራቱ ማዕዘን ወጣ ተነገረ፣ በብዙዎችም አገሮች የተሰማ። ሰው ሁሉ እየመጡ ሁልጊዜ ከእሱ ይባረካሉ። ደዌያቸው ልዩ ልዩ የሚሆን ሰዎችን እያመጡ ከእግሩ ስር ያፈሷቸዋል። እሱም አድሮበት ባለ በፈጣሪው ኃይል ፈጥኖ ያድናቸዋል። ሰውም ሁሉ በጌታ ስም የሚያደርገውን ታምራት አይተው በፍጹም ልቦናቸው አምነው ተከተሉት። ወደ አምልኮ ጣዖት የምትወስድ የኃጢአት ምክንያት የሚሆን ስራን ትተው በቀናች ሃይማኖት ጸኑ። ልባቸው በሃይማኖት በጸና ጊዜ ከተታ በምትባል ሀገር ጣዖት የሚያመልኩ ሰዎች አሉ ብለው ለአባታችን ለተክለ ሃይማኖት ነገሩት። ለእንጨቱም የሚሰግዱ አሉ፣ ለድንጋይ የሚሰግዱ አሉ፣ በባህር የሚጠነቁሉ አሉ፣ በእሳት የሚያሟርቱም አሉ፣ ብዙ መድኃኒት የሚያጣፍጡ አሉ፣ የሚጠነቁሉም አሉ፣ ጠንቋዮችም አሉ፣ ክታብ ሰፊዎችም አሉ፣ የሚጠነቁሉም አሉ። ለመስማት የማይቻል በሀገራቸው ክፉ ክፉ ስራ ይሰራል ብለው ነገሩት። አባታችን ተክለ ሃይማኖት ይህን ሰምቶ መንፈሳዊ ቅናት ልቦናውን አወከችው፣ አነሳሳችው። መታገስ ቢሳነው ፈጥኖ ተነስቶ ሄደ። ያችን ቻይ የምትባል ወንዝ ተሻግሮ ከተታ አውራጃ ደረሰ። የዚያችን ሀገር ሰዎች እንደነገሩት እንደ እንስሳ ሆነው አገኛቸው፣ እግዚአብሔርን የማያውቁትም። እሱም ይህን ክፉ የተናቀ ስራ ሲሰሩ አይቶ ጌታችን ኢየሱስ ክርስቶስን ነገር ነገራቸው፣ ይገሰጻቸው፣ ያስተምራቸው ጀመረ። የሀገሩም ሰዎች የክርስቶስን ስም ሲያስተምር ሰምተው ጠላትነት ተነሱበት፣ እንደ አንበሳ ሊወጡት ወደዱ። እሱ ግን ታግሶ ልበ ሰፊ ነገር
በሰፊ ነገር ኃላፊ ሆኖ አስተማራቸው። እያለዛዘበ አስተማራቸው። ባለማወቅ እንደሰሩት ያውቃልና፣ ምን ታመልካላችሁ አላቸው። የምናመልከው የምንሰግድለት ታላቅ ዛፍ አለ አሉት። በሰገዳችሁለት ጊዜ ምን ይመልስላችኋል አላቸው። እኔ የፈጠርኳችሁ ፈጣሪያችሁ እኔ ነኝ ብሎ ከዛፉ ላይ ቃል ይናገራል። ስለዚህ ነገር እኛም እንሰግድለታለን፣ የወደደውን እንሰዋለታለን። አባታችንም ተክለ ሃይማኖት ሰግድለት ዘንድ እኔም ከእናንተ ጋር ውሰዱኝ አላቸው። እሺ ነገ እንወስድሃለን አሉት። በነጋው ለጣዖታቸው የሚሰግድ መስሏቸው አባታችን ተክለ ሃይማኖትን ከእነሱ ጋር ወሰዱት። ከዛፉ ዘንድ በደረሱ ጊዜ በላዩ ያደረ ሰይጣን ጮኸ፣ እናንተ የዚህ ሀገር ሰዎች ከኔ ጋር ከኔ ስራ ልዩ የሚሆን ምን አመጣችሁብኝ? እያለ መካከላችሁ የሚሄድ ተክለ ሃይማኖት ነው እያለ ፈጣሪያችን ጠልቶሃልና ከሩቅ አይቶ አንተን ወደ እኔ አታምጡብኛል አሉት። ዘወትር እንደዚህ ኃጢአት ያለበትን እያወቀ ወደ እሱ ሊመጣ አይወድም። አንተ ዛሬ ቆይ ሂድን እንለምነው እስክንለምነው ድረስ አሉት። ከዓለም ከለመነው በኋላ ትመጣለህ። አባታችን ተክለ ሃይማኖትም የሚጠላው እኔን አይደለም፣ ጌትነቱ በእኔ ይገለጽ ዘንድ ልሰግድለት በመጣው ጊዜ ደስ ባለው ነበር እንጂ እኔ ከሩቅ አገር መጥቻለሁና፣ ነገር ግን ከእናንተ የሚጠላው ሰው እንዳለ ፈልጉ አላቸው። ከዚህ በኋላ ወደ ዛፉ ቀረቡ። ይህም ከመካከላችሁ ያለ ከእኔ ስራ ልዩ የሚሆን ሰው አታምጡብኝ አላልኳቸውም? ምን እያለ ዳግመኛ ጮኸ። የሀገሩም ሰዎች በሀገራችን በዚህ ስም የሚጠራ የለም፣ ተክለ ሃይማኖት አንተ ነህን? ስምህን እንግዳ ነው ከሆነ ጀምሮ እንደዚህ ያለ ስም አልሰማንም። ፈጣሪያችን እንዳይቆጣን ቆይ አትምጣ አሉት። ይህን ብለው ተክለ ሃይማኖትን ሶስት ምዕራፍ ያህል ጎዳና ሲቀር ትተውት ሊሰግዱ ወደ ዛፉ ሄዱ። አባታችን አቡነ ተክለ ሃይማኖትም የተናቀ ስራቸውን አይቶ ፊቱን ወደ ምስራቅ መልሶ ወደ ፈጣሪው አመለከተ። አቤቱ በፍጥረት ላይ የሚሰራውን የሰይጣን ተንኮል ተመልከት እያለ ስነ ፍጥረትን ያጠፋ ዘንድ ይህን ተከራካሪያችንን ለምን አሰለጠንከው? ይህን ትዕቢተኛ ሰይጣን በደጅ ታዋርደው ዘንድ አይቶ ለምንሃለው፣ በስራ ሁሉ ይረዳሃል ብለ እንደነገርከኝ ዛሬም ይረዳይ ዘንድ ፍቃድህን የሚፈጽም ሚካኤል ላክልኝ። ይህንን ሰይጣን ደስታቸው በነበረ በህዝቡ ሁሉ ፊት አፍረቱ እስኪገለጥ ድረስ ከዚያ ዛፍ እንዳይሄድ አድርገው። ይህችም ዛፍ ከስሯ ተነቅላ ወደ እኔ ትምጣ። የሰናፍጭ ቅንጣት ያህል ሃይማኖት ቢኖራችሁ ይህችን ዛፍ ከስርሽ ተነቅለሽ ሄደሽ ከባህር ተተከይ ትሏታላችሁ እንዳላችሁ ይደረግላችኋል ብለህ ተናገር። እንደተናገርክ ጌታ ኢየሱስ ክርስቶስ ሃይማኖቴም ምግባሬም አንተ ነህና ዛሬ በተሰበሰቡ ሰዎች ፊት የስራዬን ጽናት የሃይማኖቴን ደግነት ግለጽ እያለ ይጸልይ ጀመረ። ጸሎቱን ከጨረሰ በኋላ ወደ ዛፉ ተመለሱ። ሰይጣን ባንቺ አድሮ እየተናገረ ህዝቡን የሚያስክትብሽ አንቺ ዛፍ እኔ በምሰግድለት በኢየሱስ ክርስቶስ ስም አዝሻለሁ፣ ሰዎች ሁሉ የፈጣሪን ኃይል ያዩ ዘንድ ከስርሽ ተነቅለሽ ወደ እኔ ነይ አላት። እሊህ ሰዎች ለዚህ ዛፍ ሊሰግዱ ወደው ሳለ ከዛፊቱ ከስሯ ተነቅላ ነይ ብሎ እንዳዘዛት እሱ ወዳለበት ሄደች። እንደ ክረምት ጊዜ ነጎድጓድ ድምጿ የሚያስፈራ ግሩም የሆነ ሊህም ሰዎች ከግርማዋ የተነሳ ደንግጠው ከእሷ ፊት ወዲያና ወዲህ ሸሹ። በስሯም መወናጨፍ የተመቱ የሞቱ ሰዎች አሉ። የሞቱትን ሰዎች ቁጥራቸው 24 ነው። ዛሬ ዛፊቱ ግን እየፈጠነች አባታችን ተክለ ሃይማኖት ወዳለበት ሄደች። ሰይጣኑም አንተ ክፉ ሰው ከአንተ ወዴት እሄዳለሁ እያለ በላዩ ይጮህ ነበር። መላው የጽላልሽ አውራጃም ተውኩላ ያውቃ ምንን ዛሬም ወገኖቼ እንድትቀማኝ ከዚህ መጣ እያለ በዚች ሀገር የተደረገ ፍርሃትና ግርማ ምን ያህል የሆነ ነው። ዛፊቱ እንደ ነጎድጓድ ድምፅ እያሰማኝ ስትሄድ ከምድር ላይ ደንጋዩን ሁሉ እየጠረገች ወደ እሷ የቀረቡትን ሰዎች ስትገድል፣ ሰይጣንም ከአባታችን ከተክለ ሃይማኖት ሊያምልጥ ወዶ እየተጨነቀ ሲያጓጉር ሲያለቅስ፣ ያን ጊዜ ቅዱስ ሚካኤል እንደ መብረቅ እያበራ ከሰማይ ወርዶ ሰይጣኑን አንቆ ያዘው። ወደ ምድርም ሊጥለው ወርዶ ሳለ ሰይጣኑ ጮኸ፣ ሚካኤል ጊዜ ሳይደርስ እንዳታጠፋኝ፣ ሰማይን በሰቀለ ምድርንም በዘረጋ በፈጣሪ ለምናለው
ተወይ ልሂድ እያለ ይጮህ ጀመረ። ሰይጣኑም ለዚህ ሲል ዛፊቱ አባታችን ተክለ ሃይማኖት ወዳለበት ድረሰች ክቡር አባታችንም ዛፊቱን ነይ ተከተይኝ እያለ ተቀድሟት ሄደ። እሷም እየተከተለችው ሄደች። ሚካኤል ግን ሰይጣኑን ብዙ መከራ አጸናበት። ሰይጣኑም ተወይ ልሂድ እያለ ይጮሃል። ከእንግዲህ ወዲህ ይህ ክፉ ሰው ካለበት አልደርስም እያለ ተክለ ሃይማኖት ሳይቆም አልተውህም አለው። ሰይጣኑም አንድ ጊዜ ድንገር ቁምልኝ ቁምልኝ እያለ ወደ ተክለ ሃይማኖት ጮኸ። ክቡር አባታችንም ፍግግ ፍግግ እያለ ዝም ብሎት ሄደ። ሰይጣኑም እጅግ ተጨነኩ፣ በምታመልከው በፍጣሪ ለምናለው ቁምልኝ እያለ ጮኸ። አባታችን ተክለ ሃይማኖት ቆመለት። የምትከተለውንም ዛፍ ባለችበት ቁሚ አላት። ቀጥ ብላ ቆመ። ሰይጣኑም እኔ የፈጠርኳችሁ እያልኩ ሰውን ለምን ሰይጣኑን እኔ የፈጠርኳችሁ እያልክ ሰውን ለምን ታስታለህ አሉ። ሰይጣኑም ምን ያሰተኛ እንደሆንኩ አሰትም አባቷ እኔ እንደሆንኩ አታውቅምን? በእኔ ለሚያምነው ሁሉ እንደ ለመድኩ ሐሰት እናገራለሁ። አሁንም ተወኝ ልሂድ፣ ወደዚች ሀገር ዳግመኛ እንዳልመለስ አምልሃለሁ። አንተም ካለበት ቦታ ፈጽሜ አልደርስም። አባታችን ተክለ ሃይማኖት አንተ ቀድሞ እንዳሳትካቸው ዛሬም ጉስቁልናህን ያዩ ዘንድ የዚችን ሀገር ሰዎች እንዲበላቸው አለው። ቀድሞ እኔ በሐሰት አስቻችኋለሁ እና እንግዲህ የባህሪ አባቱ ከባህሪ ህይወቱ ከመንፈስ ቅዱስ ጋር ለኢየሱስ ክርስቶስ ክዱ በላቸው አለው። ሰይጣንም እንዲህ ሶስቱን ስም መጥራት አይቻለኝም አለ። ክቡር ተክለ ሃይማኖት የሶስቱን ስም መጥራት የማይቻል ከሆነ እናንተንም እኔንም ለፈጠረ ሰማይና ለምድር ፈጣሪ ስገዱ ተገዙ በላቸው አለው። እናንተ የዚህ ሀገር ሰዎች ቀድሞ እኔም በመሰላችሁኝ ጊዜ በሐሰት አሳስታችሁ ኖርኩ። እንግዲህ ሀገራቸውን ትቼላችሁ ሄድኩ። በምድረ በዳ ይሁን ሰማይና ምድር እናንተን እኔንም ለፈጠረ ስገዱ ተገዙ። እኔ የእኔን ስራ የሚሰራ ግን ከኔ ጋር ጋነም ይኖራል። ይህን ብሎ ከዚህ ሰው ወዴት ሸሻለሁ እያለ ሰይጣን አለቀሰ። ስንኳ እንድላደርገው ልከራከረው የማይቻለኝ አረበኛ ተነስቶብኛልና በገሊላ ከተነሱ ከክፉ ሰዎች ከአስራ ሁለቱ ሐዋርያት ከነሱም ቀጥሎ ከተነሱ ከሰባ ሁለቱ አርድእት አረፍኩ ብዬ ነበረ። እነሱ ከምገዛው ሀገር ከሮሚያ ከግብፅ ከኢየሩሳሌም አስወጥተው ሰደዱኝ። በዚያች ወራት ከእነሱ ከሸሸው ጀምሮ እስከ ዛሬ ድረስ በሸዋ አውራጃ ከወገኖች ጋር መንግስቴን አጥንቼ ኖርኩ። እነሆ ከእንዲህ ክፉዎች አንዱ በሌላ የተነሳ ወዮልኝ! ወዴት ማረፊያ ያገኛለሁ? በገዳም ነው በሀገር ነውን? ማረፊያ አጥቼ በሁሉ ዘንድ ተቸግር ያለሁና እንግዲህ ሰው ወደማይደርስበት ወደ ምድረ በዳ ሄጄ እቀመጣለሁ። ይህን ባለ ጊዜ ሚካኤል ለቀቀው። ያን ጊዜ እንደ ጢስተኖ እንደ ትቢያ በኑ ጠፋ። የተሰበሰቡትም ሕዝብ ሁሉ ታምራቱን አይተው የአንክሮ ድንጋጤ ደነገጠው። ዛሬ ድንቅ ነገር አየን አሉ። ሚካኤልን ግን አያዩትም፣ አባታችን ተክለ ሃይማኖት ያየዋል እንጂ። ቅዱስ ሚካኤልም አባታችን ተክለ ሃይማኖትን በፈጣሪ ኃይል ሁሉ እንድትነሳለህ እና በርታ ጽና አለው። ይህም ብሎ ሰላምታ ሰጥቶ ወደ ሰማይ አረገ። የሀገርም ሰዎች ሁሉ ወደ አባታችን ወደ ተክለ ሃይማኖት መጥተው ከእግሩ ስር ወደቁ። የህይወት ብርሃን አባታችን ወደሚወደው ጎዳና ምራን እያሉ አባታችን ተክለ ሃይማኖት ልጆች የሆኑ ተከተሉኝ፣ ምሰሉኝ፣ እናንተን በፈጠረ እግዚአብሔርን እመኑ አላቸው። መላው እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ ሆኖ በአንተ አምላክ እናምናለን አሉ። ሁሉንም ለሶስቱ ስም አሳምኑ አጠምቃቸው። ከዚህ በኋላ በዛፊቱ መወንጨፍ ወደ ሞቱት ሰዎች የተመለሰ በድናቸው ካለበት ቆሞ እንዲህ ብሎ ጸለይ ጌታ ኢየሱስ ክርስቶስ አላዛርን ከሸተተ በኋላ በአራት ቀን ከመቃብር ያስነሳው አንተነ ናይን በምትባል ሀገር አንዲቱን ድሃ ልጅ በድን ይዘ ያስነሳው አንተነ ቀድሞ አንተነ ዛሬም አንተነ ሙታንን የምታስነሳ የአያላን ፈጣሪ ሁሉንም ትችላለህ። የአያላን ፈጣሪ ሁሉንም ትችላለህ እንጂ የሚሳኔ የለም። መግደልንም ማዳንም ትችላለህ። እነዚህ ሙታን ይነሱ ዘንድ ከሰማይ የቸርነትን ዝናብ ላክ እያለ ለመነ። እንዲህ እያለ ሲጸልይ ጸሎቱን ሳይጨርስ እንደ ዝናም ካፊያ በበድናቸው ላይ ከሰማይ ጠል ወረደ። ካፊያውን በነካቸው ጊዜ
ጥፋት ሳያገኛቸው ሁሉም ፈጥነው ተነሱ። በሕይወተ ሥጋ እንደነበሩም ሆነው ከእነሱም ጋር ቀድሞ የሞቱ 15 ሰዎች ከተቀበሩበት ተነሱ። በክቡር ተክለ ሃይማኖት እግር ወድቀው እጅ ነሱ። አባታችን ተክለ ሃይማኖት ሞቶ የተነሱትን ሰዎች የሞታችሁት መቼ ነው አላቸው። ቀድሞ በአብርሃም አብጽሐ መንግሥት ጊዜ ነው አሉት። አባታችንም በክርስቶስ ስም አምናችሁ ተጠምቃችኋልን አላቸው። በዚያ ወራት በክርስቶስ ስም አላመንም ጥምቀትንም አናውቅም አሉት። ምን እያል መለካችሁ ትኖራችሁ አላቸው። የምንሰግድላት አንድ ዛፍ ነበረች። ሰይጣን ከእሷ ላይ ሆኖ የፈጠርኳቸው እኔ ነኝ እያለ ይነግረን ነበረ። በዚህ ስራ ሳለን ሞትን፣ ለቅሶ፣ ጥርስ ማፋጨት፣ ቁርጥማት ወዳለበት ወደ ጽኑ ጨለማ ወሰዱን። ትሎ የማያልፍ እሳት የማይጠፋ በውስጡም መከራ የተቀበል ኖር። አባታችንም ስትሰግዱለት የነበረ ፈጣሪያችሁ ለምን አያድናችሁም አላቸው። እንኳን እኛን ሊያድን ለራሱ አያውቅም በማለት ከማሳት በቀር ማዳን አይቻለውም አሉት። መውጣታችንም ዛሬ በምን ምክንያት መጣችሁ አላቸው። በእኛ ላይ ወደ ተቀበሉ ሰዎች በአንተ ልመና ዛሬ ከእግዚአብሔር ዘንድ ቅርታ ዝናም ወርዷልና ዝናቡ እኛንም በነካን ጊዜ ከእነሱ ጋር ከሲኦል ወጣን። ፈጥነን ተነስተን አሁን እንደምታየን ከፊት ቆምን። ዛሬም የሱን ነገር ሊናገሩት የማይቻል ጽኑ መከራ ወዳለበት ዳግመኛ እንዳንመለስ የእግዚአብሔር ወዳጅ አንተን እንለምናለን። አባታችን ተክለ ሃይማኖትም ይህን ነገር ሰምቶ ከመከራው ጽናት የተነሳ አደነቀ። ወደ ህዝቡም ተመልሶ ይህን ድንቅ ነገር ተመልከቱ አላቸው። እኔ በነገራችሁ ባላመናችሁ ነበር። ነው ሰይጣን ራሱን ሰውንም ማዳን አይቻለውም እንዳይቻለው ታወቀ። እንግዲህ ምን ትላላችሁ አላቸው። ዳግመኛም ከሙታን ተለይተው የተነሱትን 24ቱን ሰዎች እናንተስ ወዴት ነበራችሁ አላቸው። አጋንንት ነፍሳችን ከስጋችን ለይተው ፈጣሪያቸውን የካዱልን ሰዎች ለዘላለም ወደማይጠፋ እሳት ውሰዷቸው እያሉ የአዳፉ ወሰዱን። ወደ እሳት ሊጨምሩን ሲወስዱን አንተ በእሳት ሰረገላ ተቀምጠ መጥተህ ስለኛ አጋንንትን ተጣላቸው። ስትጣላቸው የመላእክት አለቃ የሚሆን ሚካኤል መጥቶ ይህን ነፍሳት ለዚህ ሰው ስጡ አላቸው። ቃሉን በሰሙ ጊዜ ተውን፣ አንተ ወሰድከን፣ እኛም እንደምታየን ነው ከፊትን አለን። አባታችን ተክለ ሃይማኖት ይህን ነገር ሌላ ሰው ቢነግራችሁ አላመናችሁ ነበር። እነሆ እናንተ አያችሁ፣ ሰማችሁ፣ ዛሬ ምን ትላላችሁ አላቸው። አባታችን አንተ ከዚህ መከራ የምንድንበትን ንገረን። አባታችንም የዘላለም ሕይወት ታገኙ ዘንድ በእግዚአብሔር በባህሪ ልጁ በክርስቶስ አምናችሁ ተጠመቁ አላቸው። ከተሰበሰቡ ሰዎች ጋራ ሁሉም አንድ ሆነው በአንተ አምላክ አምነናል፣ ተነስተህ አጥምቀን አሉት። ክቡር አባታችን ተነሱ በአካል ሶስት ባህሪ በሕልውና አንድ በሆኑ በሶስቱ ስም አጠመቃቸው። ቀድሞ ከሞቱ ሰዎች ተለይተው ተነስተው በዚያች ቀን የተጠመቁ ሰዎች ቁጥራቸው 120,345 ናቸው። አባታችን ተክለ ሃይማኖት የዚያችን ቀን እስከ 9 ሰዓት ድረስ ያጠምቃቸው ዋለ። ከዚህ በኋላ ቀድሶ ስጋው ደሙን አቀበላቸው። ስጋው ደሙን ካቀበላቸው በኋላ ያለ 15ቱን ሰዎች ጠርቶ እናንተስ የተነሳችሁ ሰው ሁሉ የፈጣሪን ኃይል ያይ ዘንድ ለምስክርነት ነውና እስከ ትንሣኤ ጉባኤ ድረስ ሂዱ ረፉ አላቸው። ሊ ሰዎች ከአባታችን እግር ስር ወድቀው አለቀሱ። አባታችን ዳግመኛ ወደዚያች ወደ መከራ ቦታ እንዳንድረስ እንለምናለን አሉት። አባታችን ተክለ ሃይማኖትም እንግዲህ ወደ በጎ እረፍት ነው እንጂ ዳግመኛ ወደ መከራ ቦታ አትሄዱም፣ አታልቅሱ፣ ሂዱ አላቸው። በክርስቶስ አምኖ የጠመቀ ሰው ሁሉ ይድናል፣ ያላመነ ሁሉ ይጎዳል። ስጋውን ደግሞ የተቀበለ ሰው የዘላለም ሕይወት ያገኛል። ይህን ባላቸው ጊዜ ፈጥነው ሞቱ። አባታችን ቀንሶ ቀበራቸው። አባታችን እንደነገራቸው የዘላለም ሕይወት አገኙ። ያን ጊዜ ወደ አባታችን ወደ ተክለ ሃይማኖቱ ሰዎች ሰብስቦ መጡ። ወንዱም ሴቱም ሽማግሌ ሕፃናቱም ቦታ እስኪጠባቸው ድረስ በከበረ ባለሟሉ እጅ እግዚአብሔር ያደረገውን ታምራት ሰምቶ እኛም አንተም በምታመልከው አምላክ አምነናል አሉት። አባታችን ተክለ ሃይማኖትም ሊን ሰዎች ለእግዚአብሔር መገዛታቸውን አይቶ የሰሙን ማመን በልቦናቸው ያሳደረባቸው እግዚአብሔርን አመሰገነ። ተነሶ ምጸት ወደምትባል ወንዝ ወረደ። ውሃውንም ባርኮ አንድ በሚባሉ በአብ ወልድ በመንፈስ ቅዱስ አጠመቃቸው። በዚያን ቀን 60,049 ሰዎች የተጠመቁ በከተት አውራጃ ታላቅ ድህነት ተደረገ። መንፈስ ቅዱስ በነጭ እርግብ አምሳል ወርዶ በላያቸው ሰፍሮባቸዋልና ሕዝቡ አላዩትም። አባታችን ተክለ ሃይማኖት ግን ያየዋል። በዚያን ቀን የተጠመቁ ሰዎች ሁሉ ፊታቸው ብሩህ ሆነ። መንፈስ ቅዱስ ብርሃንነት ፊታቸው ብሩህ ሆኖ አንጸባርቋልና ከውሃው ከወጡ በኋላ አባታችን
ከአደባባይ ተቀምጦ እያስረዳ ያስተምራቸው ጀመር። እግዚአብሔር ሰማይን ምድርን እንደፈጠረ በሰማይ ያሉ ፀሐይ፣ ጨረቃ፣ ከዋክብትን በምድር ያሉ እንስሳትን አራዊትንም አዳምን በሱ አምሳል እንደፈጠረው ዕፀ በለስን በመብላት ከወንጀለኝነት ከገነት እንደወጣ አባታችን ተክለ ሃይማኖት እንዲህ አላቸው። ከዚህ ሁሉ በኋላ የአዳም ልጆች ኃጢአት አብዝተው ሰሩ፣ በጥፋት ውሃ አጠፋቸው። ከጥፋቱ ውሃ ስምንት ሰዎች አዳነ። ለእነዚህም ወገኖች ኦሪትን፣ መጽሐፍት፣ ነቢያትን ሰጠ። እነሱ ግን አልጠበቋቸውም። በምንም በምን መዳን የማይቻል ቢሆን እርሱ ቅሉ አምላክ ከሰማይ ሰማያት ወረደ። ከድንግል ከክብርት እመቤታችን ያለ ዘርዓ ርእስ የተወለደ በሰላሳ ዘመን በማየ ዮርዳኖስ እንደ በእደ ዮሐንስ ተጠመቀ። ከዚያ ወጥቶ ወደ ገዳመ ቆሮንቶስ ገባ። 40 ማለት 40 ላይ ጾመ። የሰውነትን ስራ ሁሉ ከጨረሰ በኋላ የጳንጦስ ሰው ጲላጦስ ተሾመበት ወራት ተሰቀለ። መከራውን ሁሉ ተቀብሎ ሞተ። በሲኦል ላሉ ነፍሳት በአካለም ሶዶ ግዕዛን ነፃነትን ሰጣቸው። ግዕዛንን ነፃነትን ሰበከላቸው። የዲያብሎስን ቁራኝነት አጥፍቶ በሶስተኛው ቀን ተነሳ። በተነሳ በአርባ ቀን በክብር በይባቤ መላእክት አረገ። ባረገ ማፍረት በአስረኛው ቀን መንፈስ ቅዱስን ወደዚህ ዓለም ላከላቸው። ዛሬ እናንተ የከበራችሁበት የተሰበሰቡትም ሰዎች ከአባታችን ከተክለ ሃይማኖት ቃሌን ሰምተው ውሃውን ጠጥተው ቅቤን እንደ ውሃን ጠጥተው ቅቤን በልተው ደስ እንደሚሰኝ ከአካል እንደሚዋሃድ ነገሩ ደስ አሰኛቸው፣ ፈጽሞ ተረዱት። የህይወት ብርሃን አንተን ለሰጠን እግዚአብሔር ክብር ምስጋና ይግባው እያሉ ከአባታችን እግር ወድቀው ይነሱ። የክርስቶስን ክብር ስጋውን ከውዶም አቀበላቸው። ሀገረ ገዥ የሚሆን ጸሐፊ ትእዛዝ ስሙ ድር አሰግር የሚባል ሰው አባታችን ተክለ ሃይማኖት ያደረገውን ይህን ተአምር ሰምቶ ፈጽሞ ተቆጣ። ለዚህ ዛፍ የሚሰግዱ ሰዎች በቀን በቀን 300 ወቄት ብር ይቀበል ነበርና በዚያ የዛፍ ጥፋት አገረ ገዥ በአንተ ተቆጥቷል ብለው ለአባታችን ለተክለ ሃይማኖት ነገሩት። አባታችንም ይህን ሰምቶ ምሳር መጥረቢያ ገጀሞ ይዛችሁ ኑ ተከተሉኝ ብሎ ምዕመናን አዘዛቸው። እቺ በጄ አሉት። አባታችንን ወጥቶ ዛፊቱን ስላለችበት ከፊቱ ከፊት ከፊታቸው ሄደ። ከእሷ ዘንድ በደረሰ ጊዜ ቀድሞ እንዳዘዛት ቆማ አገኛት። ሰው ሁሉ የምታስች አንቺ ዛፍ ውደቂ አላት። ፈጥና ወደቀች። ምዕመናን ለቤተ ክርስቲያን ስራ ትሆን ዘንድ ፍለጧት ብሎ አዘዛቸው። ሲፈልጡም አገረ ገዥ ለመገረም መጣ። አባታችንም ሀገሬን የምታጠ